ሳልበላ ሳልጠጣ ሩዝ ለሌሎቹ ከላይ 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 ሲሰጥ ለእኔ ማለት ነው። በመጨረሻው እንደዚህ ዲስት ተፋቆ ተሰጥቶኝ ሰርቼ ያገኘሁትን ሳንቲም ለማንም አልሰጥም። ምክንያቱም እኔ ጎበዝ ነኝ፣ ጀግና ነኝ። ከነ ሳራ ከነ ሀቢባ ከነ ከሌ የምማረው ነገር አለ። ማንም እዚህ የደረሰው እንደዚህ ፏቆ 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 ብዙ መስዋዕትነት ከፍሎ ነው። እኔ ፉጅራ የሚባል ቦታ ስሰራ ሁለት በግ በቂጤ ላብ እየተንቆረቆረ ውጭ ነበር ድስት ጥጄ የምሰራው። ማንም ከዚህ ተነስቶ እዚህ አልደረሰም። ዛሬ ቤት ይዘው ወልደው አግብተው ከብረው ብታዩቸው መስዋዕትነት ከፍለው ነው። ግን እንደናንተ ጅሎች አይደሉም። እንደናንተኛ አንበላም። ምክንያቱም እንነቃለን። እኛን ማን መክሮን ነው? እናንተስ ፈጣሪን አመስግኑ። በዚህ ብትሄዱ ሀቢባ አለች፣ በዚህ ብትሄዱ ነው ያለው፣ በዛ ብትሄዱ ታሜ አለ፣ በዚህ ብትሄዱ አብርሼ ቄሮ አለ፣ በዛ ብትሄዱ ብሬክስ አበሾ አለ፣ በዚህ ብትሄዱ የሆነ ሰው ሳንበዲ አለ። አመስግኑ። ምንም ባልነበረበት ሰዓት ዋጋ የከፈሉ ልጆች አሉ። እንዴት እናንተ ዛሬ እንደዚህ አይነት ነገር ትደረጋላችሁ? የማንም መጫወቻ የሆነ ሰው መጥቶ የሆነ ቀለጣ መኪና ገዝቶ መንጃ ፍቃድ አውጥቶ ምናምን ሲል ታዩታላችሁ። በቃ በማን በእናንተ ብር የሆነ ሰው ከጎናችሁ በቃ ከጎናችሁ ሁኖ፣ እናንተ ግን እድሜ ልካችሁን ሽንት ቤት ስታጥቡ፣ ሰው ቤት ስትገሰገሱ፣ የእናንተ ቤት ስራ ለሰው ቤት እንደተፈቀደ ሁሉ በቃ አንዳንዶቻችሁ መለወጥ ሁሉ አትፈልጉ፣ ውጭ መውጣት ሁሉ አትፈልጉ፣ መስራት እንኳ አትፈልጉ። በቃ 10 ዓመት ማዳም ቤት ሰርታችሁ ተመልሳችሁ ካንስሌሽን ተቀብላችሁ 10 ዓመት ማዳም ቤት መስራት የምትፈልጓላችሁ ደግማችሁ። የሰው ልጅ ለለውጥ ነው የሚሰራው፣ ለለውጥ ማግባትም መውለድም እዚህ ሀገር በህጋዊ በሀላል ከሆነ ያምራል። አገራችሁም ላይ አግብታችሁ መቀመጥ ነው፣ እዚህም ማግባት ነው መውለድ። እንደውም ስፔሻሊ እዚህ ሀገር ይመቻል። እዚህ ሀገር ስትኖሩ ደግሞ ወደ አውሮፓ ለመሄድ የበለጠ ውበት አለው። የበለጠ ውበት አለው። የበለጠ ለምን? እድሉን ታገኛላችሁ። ሰክሰስፉል ናችሁ፣ አይዲያ አላችሁ፣ ኑሮ አላችሁ። ከዚህ ልውጣ ብትሉ እንኳ የተወሰነ ነገር ነው የምታረጉት። ግን አትፈልጉም፣ ይህንን ነገር አትፈልጉም። በቃ እድሜ ልካችሁ እንደዚሁ ናችሁ። መጣታችሁ ልክ ቅድም እንዳለችው ልጅ ምንም አታመጡም። ምንም አታመጡም። ምን ታመጣላችሁ? በቃ ምን ታመጣላችሁ? ቆይ አሁን እኔ እንደው ልጅ እጀምራለሁ ጽሁፍ ምን ታስቢያለሽ? እኔ አውሮፓ መሄድ እፈልጋለሁ። እጁ ፓስፖርት ላድስ ወይስ ቪዛ ባሰራ ነው? የቱ ነው ብር ቶሎ የሚያስገኘው? እጁዬ፣ የቪዛው 8000 ድርሃም 9000 ነው የቪዛ። ቪዛ ላድስላችሁ፣ ቪዛ ላድስ። ፓስፖርት ይሻላል ማርያም። እኔ አረጋሽ ትሙት ተሳስቼ እንደው ጁ ልንገርሽ፣ 100 ብር እንኳ በወስድባቸው ማለት ነው። እኔ ሆይ ማሪ፣ እኔ እኮ ነገር ይገንብኛል። እኔ ነገር ይገንብኛል ውዴ። ሆይ እኔን የማይለኩኝ እንደዚህ ፀጉሩን የሚቆጣጥር ምናምን እንደዚህ ምናምን የሚፈታትል ሰው ካላስ ውስጣቸው ነው። በቃ ውስጣቸው ነው። በቃ አለቀ። ለዛ እኮ ነው እንጂ እኔ ሰርቼ ለፍቼ ሽንት ቤት አጥቤ ደም ተፍቼ የማንንም ህፃን ዳይፐር ቀይሬ ሳልበላ ሳልጠጣ ሩዝ ለሌሎቹ ከላይ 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 ሲሰጥ ለእኔ ማለት ነው። በመጨረሻው እንደዚህ ዲስት ተፋቆ ተሰጥቶኝ ሰርቼ ያገኘሁትን ሳንቲም ለማንም አልሰጥም። ምክንያቱም እኔ ጎበዝ ነኝ፣ ጀግና ነኝ። ከነ ሳራ ከነ ሀቢባ ከነ ከሌ የምማረው ነገር አለ። ማንም እዚህ የደረሰው እንደዚህ ፏቆ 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 ብዙ መስዋዕትነት ከፍሎ ነው። እኔ ፉጅራ የሚባል ቦታ ስሰራ ሁለት በግ በቂጤ ላብ እየተንቆረቆረ ውጭ ነበር ድስት ጥጄ የምሰራው። ማንም ከዚህ ተነስቶ እዚህ አልደረሰም። ዛሬ ቤት ይዘው ወልደው አግብተው ከብረው ብታዩቸው መስዋዕትነት ከፍለው ነው። ግን እንደናንተ ጅሎች አይደሉም። እንደናንተኛ አንበላም። ምክንያቱም እንነቃለን። እኛን ማን መክሮን ነው?
እናንተስ ፈጣሪን አመስግኑ። በዚህ ብትሄዱ ሀቢብ አለች፣ በዚህ ብትሄዱ ነው ያለው፣ በዛ ብትሄዱ ታሚ አለ፣ በዚህ ብትሄዱ አብርሽ የቄሮ አለ፣ በዛ ብትሄዱ ብሬክስ አበሻው አለ፣ በዚህ ብትሄዱ የሆነ ሰው ሳንበዲ አለ። አመስግኑ። ምንም ባልነበረበት ሰዓት ዋጋ የከፈሉ ልጆች አሉ። እንዴት እናንተ ዛሬ እንደዚህ አይነት ነገር ትደረጋላችሁ? የማንም መጫወቻ የሆነ ሰው መጥቶ የሆነ ቀለጣ መኪና ገዝቶ መንጃ ፍቃድ አውጥቶ ምናምን ሲል ታዩታላችሁ። በቃ በማን በእናንተ ብር የሆነ ሰው ከጎናችሁ በቃ ከጎናችሁ ሁኖ፣ እናንተ ግን እድሜ ልካችሁን ሽንት ቤት ስታጥቡ፣ ሰው ቤት ስትገሰገሱ፣ የእናንተ ቤት ስራ ለሰው ቤት እንደተፈቀደ ሁሉ በቃ አንዳንዶቻችሁ መለወጥ ሁሉ አትፈልጉ፣ መለወጥ ሁሉ አትፈልጉ፣ ውጭ መውጣት ሁሉ አትፈልጉ፣ መስራት እንኳ አትፈልጉ። በቃ 10 ዓመት ማዳም ቤት ሰርታችሁ ተመልሳችሁ ካንስሌሽን ተቀብላችሁ 10 ዓመት ማዳም ቤት መስራት የምትፈልጓላችሁ ደግማችሁ። የሰው ልጅ ለለውጥ ነው የሚሰራው፣ ለለውጥ ማግባትም መውለድም እዚህ ሀገር በህጋዊ በሀላል ከሆነ ያምራል። አገራችሁም ላይ አግብታችሁ መቀመጥ ነው፣ እዚህም ማግባት ነው መውለድ። እንደውም ስፔሻሊ እዚህ ሀገር ይመቻል። እዚህ ሀገር ስትኖሩ ደግሞ ወደ አውሮፓ ለመሄድ የበለጠ ውበት አለው፣ የበለጠ ውበት አለው፣ የበለጠ ለምን እድሉን ታገኛላችሁ። ሰክሰስፉል ናችሁ፣ አይዲያ አላችሁ፣ ኑሮ አላችሁ። ከዚህ ልውጣ ብትሉ እንኳ የተወሰነ ነገር ነው የምታደርጉት፣ ግን አትፈልጉም። ይህንን ነገር አትፈልጉም። በቃ እድሜ ልካችሁ እንደዚህ ሆናችሁ መቅረት ነው የምትፈልጉት። አትስጡ ብራችሁን፣ ብራችሁን አትስጡ። እኔ ካላስ ደህና